ተመልካቾቼ እንደምን ዋላችሁ? ዛሬ ደግሞ ሌላ አዲስ ቪዲዮ ይዤ ቀርቤያለሁ። በ24 ሰዓት የሚደርስ እንጀራ ጤፍ ብቻውን ማለት ነው። ጤፍ ብቻውን በ24 ሰዓት ውስጥ ጋግሬ አሳያችኋለሁ። 5 ቀን ባለፈው የተወካው ለ6 ቀን አብሲት ሲጣል ምናልባት ይቆመጥጣል ይላል የሚል ነገር ሊኖር ይችላል። ስለዚህ እኔ አይቆመጥጥም ነው የምለው፣ እንደራሴ ተመጋቢ ነው የሚወስነው ሰው። ስለዚህ ይሄኛው ደግሞ በ24 ሰዓት ውስጥ ጋግሬ ያሳያችኋለሁ። የትኛው ይሻላል የእናንተ ነው መልስ የሚሆነው ማለት ነው። ስለዚህ የምትፈልጉትን እንድታደርጉ ነው። እናያለን፣ አብረን እየሞከርን ነው። አብሬ እያስሞከርኳችሁ ነው እና ብዙ ነገር እንሞክራለን። አሁን አቦካለሁ ማለት ነው። ለክቼዋለሁ። ይቺ ናት መለኪያዬ፣ 2 ነው። ይቺ 1 ናት። ይሄኛው 2ኛው ነው። እርሾ እጨምራለሁ። ይሄን ፍሪጅ አስቀምጬው የነበረ እርሾ ነው። ሊጡንም መበጥበጥ ይቻላል። በዚህም ማውካት ይቻላል። በውሃው ምንም ችግር የለውም። እንደ ፍላጎታችሁ ነው። እጄን እንግዲህ ታጥቤያለሁ። ብፈልግ እንዲህ መበጥበጥ እችላለሁ። ሳልፈልግም በውሃው ማውካት እችላለሁ። እና ጨምራለሁ ማለት ነው። እርሾም እንደ ፍላጎታችሁ ነው። ምንድነው የሚሆነው? አፍለኛ ይሆናል። ቅድም እንትን ላይ እንደ ቃለ ምልልስ ላይ እንደገለጽኩት ያው ብዙ ቀን ካልቦካ አፍለኛ ነው የምንለው። ስለዚህ አሁን እዚህ ላይ እርሾ ግማሽ ከፍ ይላል እንዳያችሁት። ለዚህኛው ይረዳዋል ማለት ነው። ባነሰም ማውካት ይችላለሁ፣ ግን እርሾ ትንሽ በዛ ቢል ጥሩ ነው የሚሆነው ማለት ነው። እና ማየት ነው እኮ ለምሳሌ በዚህ ሙሉ እርሾ ብታረጉ፣ ግማሽ ብታረጉ፣ የመጀመሪያ ጊዜ ነው ሰው ቢሳሳትም እንጂ ለሁለተኛው ታርሙታላችሁ። ማሸት ይወዳል። ማሸት ነው። ያ አሽቻለሁ። ላላ ነው የማደርገው፣ ጥቅል አይደለም። እንዲጠል ነው የማደርገው። እንግዲህ በቃ ይሄ ይከደንና ይከደንና ኩፍ ብሎ ጥልል ሲል እንገናኛለን ማለት ነው። እና በ24 ሰዓት ውስጥ እንጀራ ነው የምንበላው። ከዛ በፊት መሰራት ያለበትን ኩፍ ሲል እና ሲጠል አብረን እናያለን ማለት ነው። እና እዚህ ከድነን እናስቀምጣለን። እና አሁን ተመልካቾቼ እንደምን ቆያችሁኝ? ትናንትና ያቦካ ነው ጤፍ ዱቄት አለ እና ዛሬ አብሲት እንጥላለን። ካቦካሁት 21 ሰዓት ሆኖታል። አሁን በ24 የሚደርስ የጤፍ ብቻ እንጀራ ብዬ ነው ትናንትና ስናቦካ ወይም ሳቦካ የነገርኳችሁ። አሁን ከተቦካ 21ኛ ሰዓቱ ነው። አሁን አብሲት እንጥላለን ማለት ነው። እና ሊጡ ይሄውና እናየዋለን። አብረን ተከታተሉኝ። ሊጡ ይሄን መስሏል። ከተቦካ 21ኛ ሰዓቱ። አሁን የሚጠል ካለ አጠላለሁ ማለት ነው። ከላይ ሲያውት የጠለለ ያለው አይመስልም። እዚህ ጋር ግን አለ የጠለለ እና በዚህ አጠላለዋለሁ። እዚህን ቀጥን ታደርጋለሁ።
ከዛ ብዙ አልጠለለም እንተዋለን ማለት ነው። በእጄ አዋህደዋለሁ። ያው ፍርፍር ብሏል። ከዛ በኋላ አሁን ሊጡን ካስተካከልኩት በኋላ የአብሲቱን ውሃ መጥኜ እንደ ሊጡ አደርጋለሁ ማለት ነው። የአብሲቱን ውሃ መጥኜ እንደ ሊጡ አደርጋለሁ። ይቅርታ ድምጼ ዝቅ አለ እና አሁን ይሄ አብሲት ለመቀያ ያዘጋጀሁት ድስት ነው። አሁን ይቺ ሊጥ እንግዲህ በኔ ግምት ተጠምቀው ይቻላል። በዚህ ውሃ አብሲት ብጥል ይበቃኛል። እሺ አሁን እንግዲህ ሊፈላ እስከሚከጅለው ድረስ እንጠብቃለን ማለት ነው። እሳቱን ከፍ አደርገዋለሁ ቶሎ እንዲደርስ። እሺ አሁን ውሃው ሊፈላ ደርሷል። ሊጣችንን እንቆነጥራለን ማለት ነው። ምክንያቱም ምንጊዜም ቢሆን ለመጀመሪያ እንጀራ ስንጋግር አብሲት በስቶ ከሚበላሽ እንጀራው ቢደርቅ ይሻላል። ምክንያቱም ለሚቀጥለው ጊዜ እናስተካክላለን በግምት ስለሚሰራና ይቺ ሊጥ ትበቃኛለች ለዚች ዱቄት ወይም ለዚች ለተቦካሽ ሊጥ ማለት ነው። ስለዚህ እንደዚህ ያደርግና ቶሎ ቶሎ ማስላለሁ እንዳይጓጉልብኝ። እሺ ይሄው እዚህ ደርሷል። ይበቃል። አሁን አብሲቱ ሲታይ ለሊጡ የሚበዛበት ነገር ይመስላል። ምክንያቱም ስለሚወፍር እናያለን። እንጀራው ላይ አብሲት በዝቶ ከሚበላሽ አብሲቱን መቀነስ ነው የሚሻለው እና እንደተለመደው ቀዝቃዛ ውሃ ጨምራለሁ። ለምን እንዳይጓጉልና እንዲቀዘቅዝ ማለት ነው። ከዛ አብሲታችን በጣም መቀዝቀዝ ስላለበት እና ጊዜ እንዳይወስድ ይሄ ብረት ድስቱ የሞቀ ስለሆነ ከብረት ድስቱ ሙቀት ለመገላገል ወደዚህኛው ገለብጠዋለሁ ቶሎ እንዲቀዘቅዝልኝ ማለት ነው። ይሄ ተጠባል ሲቀዘቅዝ እንመለሳለን። ተመልካቾቼ አሁን አጥታችን ቀጥሏል። እናዋህዳለን ማለት ነው። አሁን ይሄና ሲቱ ሲደርሱ የግድ ግን ጓጎላ የሚመስል ነገር አለው። እንደዛ ማማስዬ ፈጥኜ እንደዛ ነገር ነው የሚሆነው። እንግዲህ ምንድነው ማድረግ ያለብን? የግድ ማጥለል አለብን። ብሌንድ ማድረግ ይቻላል ብያለሁ ባለፈው እንደነገርኳችሁ፣ ግን ማጥለሉ ነው የሚቀለው። አሁን አገራችን የጓጎላ ነገር ምንም አያስቸግርም። እዚህ ግን ያወላችሁ ከዛ እንደዚህ እናረጋለን። ከዛ በኋላ አሁን ትንሽ ከዚህ ግማሹን እንጨምራለን። እንግዲህ የአብሲቱን መጠን ይሁት ትንሽ ጣል እናረግና ይሄን አስቀረሁት። ለምን ይመስላችኋል? እዚህ ጋር አረግና እዚህ ጤፍ ዱቄት ያዘጋጀሁታል። እቺ
ይችን በግምት ናት 1 ሲኒ ብትሆን። ስለዚህ እዚህ ጋር ጨምራለሁ እና አሸዋለሁ ማለት ነው። ለ2 ደቂቃ አሸሁት። ይበቃዋል አሁን እና እጨምራለሁ ማለት ነው። እሺ አሁን ማቅጠኛው ውሃዬን አዘጋጅቻለሁ። አቀጥነዋለሁ ማለት ነው። ውሃ ሳልጨምር በፊት ይሄን ይመስላል። ተጠንቅቄ ነው እንዳይቀጥንብኝ። ወፈር ቢል ጥሩ ነው። ከዛ ሁኔታውን አይታችሁ ማወፈርም ማቅጠንም ስለሚቻል ቀጥኖ እንዳይበላሽ። አሁን ይሄ ለኔ ይበቃኛል ማለት ነው። እንዲህ ካረግን በኋላ አሁን አብሲት የጣልኩት በተቦካ በ21ኛው ሰዓት ነው። አሁን 21ኛው ሰዓት አልቋል። እንግዲህ በ20 ሰዓት ከግማሽ አካባቢ ነው ማለት ነው አብሲቱ የተጣለው ማለት ነው። እንዲቀዘቅዝ ያን ያህል ቆይቻለሁ። አሁን 24 ሰዓት ሊሆን ስንት ሰዓት ቀርቶታል? 3 ሰዓት ቀርቶታል። እና እስከ 3 ሰዓት ኩፍ እስከሚል እንጠብቃለን። ከዛ በኋላ እንጀራው እንዴት እንደሚሆን አብረን ነው የምናየው ማለት ነው። አሁን ከድኜ ለ3 ሰዓት ይቀመጣል። በኋላ እንገናኝ። አሁን ምጣዴ ሰምቷል። የበለጠ ደግሞ ድምፁ ተሰስ ሲል ሰምቷል ማለት ነው። እና ቅድም የቀጠነው ቤት አየዋለሁ። ይሄን መስሎኝ ከዛ በኋላ ማዋሃድ ነው። ያው ለቀደም ሳቀጥነው እንደውም ትንሽ ወፈር ያለ ይመስል ነበር። አሁን ደግሞ ላላ ብሏል። ምጣዱ የሰማ ይመስላል። እሺ ይሄንን ነው የሚመስለው። እንግዲህ ቆንጆ ነው የሚመስለው። ያው አይኑን ነው መጀመሪያ መቼም አይኑ ላይ እንጣል የሚለው ቆንጆ ነው። እና አሁን ስንት ሰዓት ሆነው ማለት ነው? 24 ሰዓት። ልክ በ24 ሰዓቱ መጋገር ጀምረናል። አሁን ባለፈው አቦካኩሄ ለየት ይላል። አቅጥነን ነው የተወነው። ከጠለለም ጥላውን ጥልል ነው የምናደርገው። እንደዛኛው ጥላው ማስተካከያ ነው የሚሆነው። ከተረፈ መድፋት ነው ካልጠቀመን ማለት ነው። ወይም ደግሞ ለሚቀጥለው እርሾ የሚሆነን ከሆነ ማስቀመጥ ነው። ጥላውን ደፍተን የዚህ ምጥብጣቢ እርሾ ሊሆን ይችላል። እና አሁን 5 ቀን አብክቼ አብሲጥዬ በ6ኛው ቀን የጋገርኩት እንጀራና ይሄ ልዩነቱ ምንድነው? ዋና ሁለቱም እንጀራ ናቸው። ልዩነቱ ምንድነው? ያ ይሻላል፣ ይሄ ይሻላል፣ ይሻግታል፣ አይሻግትም፣ ይለሰልሳል፣ አይለሰልስም። የእናንተ መልስ ነው። እኔ ጠይቄያቸዋለሁ። እናንተ ደግሞ ስሩና መልሱን አግኙት እና ተጠቀሙበት ነው። ይሄን ነው የምላችሁ። አሁን እንግዲህ አወጣዋለሁ ማለት ነው።
የመጀመሪያ ጊዜ ስለሆነ ትንሽ ቅራ ይበል። ሽታው አፍለኛ ነው የሚለው። አፍለኛ ምን እንደሆነ ገልጫለሁ። ያው ያልቦካ ማለት ነው። ይሄን ይመስላል። ምጣዱ ሰምቶብኛል ብያቸዋለሁ ቅድም። መቀነስ አለብኝ ማለት ነው። አሁን እንከድናለን። ተመልካቾች ይኸውት እንግዲህ ቆንጆ ነው። ያም ሆነ ይሄ መልሱን ለእናንተ ብያለሁ። ነው ማቀዝቀዝም ትኩሱንም እላው ላይ መደረግ ይቻላል ማለት ነው። ይሄ ነው አንድ እንጀራ ነው የቀረኝ። ይሄኛው ደርሾ ይሆነኛል። አፍለኛ ስለሆነ አይበዛብኝም። አፍለኛ ባይሆንም አይበዛም እና ብዙ ጊዜ እኔ 5 ቀን አብኩቼ 6 ቀኑን ነው የምጠቀመው። ስለዚህ ካሁኑ አቦካለሁ ማለት ነው። ለእናንተ ላሳያችሁ ብዬ ነው። በቸኮልኩበት ሰዓት ደግሞ እንደዚህ አድርጌ እጠቀማለሁ እና ጥሩ ነው። ልዩነቱን እናንተ ሞክሩ። ሌላም እንዲሁ ሞክራለሁ። በገብስም ላላችሁ ጥያቄ ነጭ እንጀራም ለተባለ ነገር ደግሞ እሱንም እየሞከርኩ ነው። አሳያለሁ ውጤቱን ማለት ነው። እና ከዛ በኋላ እኔ ብቻ አይደለም የምሞክረው፣ እናንተም ትሞክራላችሁ ታገኛላችሁ ማለት ነው። ስለዚህ ምን ጊዜም ቢሆን አሰራርን መቀየር መሞከር ለጥሩ ውጤት ስለሚዳርግ አሁን ለምሳሌ ይሄ 24 ሰዓት ነው የተሞከረው። ለምን 26 ሆኖ በሞክረውስ ምን ይመስላል የሚለውን ዱቄታችሁን ትንሽ አድርጋችሁ ቢበላሽ እንኳን እንዳይበላሽ መሞከር ይቻላል ማለት ነው። ይሄኛው ልነግራችሁ የምፈልገው
ያም 5 ቀን ተቦክቶ የ6ኛው ቀን ቀሏል። አብሲት ከተደረገ በኋላ ከብዙ ሰዓት በኋላ ነው የተጋገረው። እንግዲህ ካስፈለገ ፍሪጅ ይገባል ብያለሁ። እና ይሄ ግን አልጠለለም፣ በልኩ ነው የቀጠነው። ከዛ በኋላ ጊዜ ስለሌለው ስላልሰጠሁት አልጠለለም፣ እንዳለ በራሱ ነው የተጋገረው ማለት ነው። እንግዲህ ይሄን ይመስላል የ24 ሰዓቱ የንጹህ ጤፍ እንጀራ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ ተመልካቾች። አመሰግናለሁ ስለተመለከታችሁ። የመጨረሻ እንጀራዬን አሰፋለሁ ማለት ነው።